ሰላም እንደምንላችኋል ተመልካቾቼ፣ ሰላም ናችሁ? እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም? እኔ እግዚአብሔር ይመስገን እኔ ሰላም ነኝ። እናንተንም ሁላችሁንም ባላችሁበት ሰላምና ደስታችሁን እመቤቴ ማርያም ታብዛላችሁ ብዬ እላለሁ። ዛሬ ማቃላ ይዞላችሁ አሰራር ነው። ፓንኬክ ለመስራት የሚያስፈልጉን ነገሮች ምን ያስፈልገናል? ቫኒላ ያስፈልገናል፣ እንቁላል ያስፈልገናል፣ ስኳር ያስፈልገናል፣ ወተት አንድ ኩባያ ወይም አንድ ብርጭቆ ወተት ያስፈልገናል እና ደግሞ ዱቄት እንደዚህ ፍርኖ ዱቄት ያስፈልገናል። እና ይሄንን እንዴት ነው የምናዋሃደው? አሁን ውህደቱን እንዴት እንደሚዋሃድ ላሳያችሁ። እንግዲህ ብዙ አይነት አሰራር አለ። እኔ የሚቀለው መንገድ ነው የማሳያችሁ። እንግዲህ ወደ ሂደቱ እንሂድ። አሁን ቀድመን እንቁላላችንን ነው 2 አባ እንቁላል ነው የሚያስፈልገን። እንደ ብዛታችን ነው። ብዙ ከሆነ ያው እንቁላላችንንም ሁሉንም እንጨምራለን። አሁን እኔ ግን ለሁለት ሰው ወይም ደግሞ ለሶስት ሰው የሚሆን ያህል ነው ሰርቼ የማሳያችሁ። እና ባኔላ ደግሞ ይኸውላችሁ በዚህ ነው የምንለካው፣ በትንሿ በሻይ ማንኪያ ነው የምንለካው። ይኸውላችሁ አንድ እና ሁለት፣ ያው ስለክቼ ነው ያስቀመጥኳት። እቺ 2 ናት። የስኳርም የምንጨምረው በዚህ 6 ነው። 1 2 3 4 5 6 በጣም ጥሩ። አሁን እንዲህ ከጨመርን በኋላ ትንሽዬ ጨው ከፈለጋችሁ ነው፣ ካልፈለጋችሁ አለመጨመርም ትችላላችሁ። ጨው ትንሽ ጨው ጨምሬበታለሁ እኔ። እንግዲህ አሁንን ይሄንን ቅድሚያ እንግዲህ ተመልካቾች፣ አሁን ይሄንን እንግዲህ በዚህ በእንደዚህ አይነት ማሽን ካላችሁ አላችሁ፣ ከሌላችሁ በእጃችሁ በማንኪያ ራሱ መለወስ ትችላላችሁ። ባላችሁ ነገር ነው መጠቀም የምትችሉት። ሰዓት የሚሰራው ቆንጆ ሁኔታ መጥቶልኛል። አሁን የምናደርገው ምንድን ነው? ዱቄታችንን እንጨምራለን። ምን ያህል መጠን ዱቄት ነው የሚያስፈልገን ነው አሁን እዚህ ጋር ዱቄታችንን፣ እሱን ነው የማሳያችሁ። አሁን እንግዲህ ትንሽ ወተት ቀድመን እንጨምርበታለን። ወተቱን የተወሰነ ወተት፣ በጣም ጥሩ። አሁን የተወሰነ ግማሹ ይቀረናል። አሁን እንዳይጓጉልብን በእንደዚህ በመንፊያ ነገር ነው ምን ማድረግ ያለብን፣ ለምን እንዳይጓጉልብን ተብሎ ነው። አሁን እኔ የምጠቀመው በዚህ በሾርባ ማንኪያ 8 ነው የማረገው። እንግዲህ እያየሁት አረጋለሁ። አሁን 2 አድርጌያለሁ፣ 3 4 በደንብ ሙልት እያረጋችሁ ማረግ አለ። 4 5 6 7 ስምንት ስምንተኛዋ ትንሽ አልሞላችን። በጣም ጥሩ። ይሄም ከበዛ ልንቀንሰው እንችላለን። እያየን ነው ማድረግ ያለብን። በጣም ጥሩ። አሁን እንግዲህ ይህንን በዚህ በምፈጭበት ነገር አረገዋለሁ ማለት ነው። አሁን ተመልካቾች በእንደዚህ ሁኔታ እያረኩት ነው ያለው። አሁን ትንሽ ወፈር ስላለ ትንሽ ቀጠን ማለት ስላለበት ወተት ትንሽ እጨምርበታለሁ። ለምን ትንሽ ቀጠን ነው ማለት ስላለበት ነው። እንግዲህ ይኸውላችሁ በእንደዚህ ሁኔታ መትቼዋለሁ። እንግዲህ አሁን ወደ መጋገር ነው የምንሄደው። ይኸውላችሁ አሁን ቆንጆ ነው ያለው። ይሄ እንግዲህ ለቁርስ፣ ይሄ ፓንኬክ ለቁርስ በጣም ወሳኝና አስፈላጊ ነው።
እንደዚህ ሰርታችሁ ቁርሳችሁን መጠቀም ትችላላችሁ። እንግዲህ አሁን እንዴት እንደሚጋገር ላሳያችሁ። እንግዲህ ተመልካቾቼ ባኔላችን እየጋነለው አሁን ምንድነው ማድረግ ያለብን? ትንሽ ቂጦ እንዳይዝብን ዘይት ያስፈልገናል። ትንሽዬ ዘይት እናደርግና ውስጥ እንትን እናዳርሰዋለን። ከጠቅ እስከ ጥግ ለምን እንደዚህ ከሆነ አይዝብንም፣ እንዳይዝብን ነው። አሁን ትንሽ በደንብ ትጋልና አሳያቸው። እንግዲህ ተመልካቾች አሁን ባኔላችን በደንብ ግላለች። አሁን እንግዲህ በምትፈልጉት መንገድ ማድረግ ትችላላችሁ። በእንደዚህ ማድረግ የምትችሉ ከሆነ በእንደዚህ አድርጋችሁ መጋገር ትችላላችሁ። በእንደዚህ ደግሞ መጋገር የማትችሉ ከሆነ በጭልፋ ቀነስ እያደረጋችሁ ማውጣት ትችላላችሁ። ይሄውን ይሁን እንደዚህ አድርጌ ነው ማረጋ። ይሄውላችሁ እንግዲህ አሁን እንጠብቃት። ቆንጆ ፓንኬክ እንደምትወጣ ተስፋ አረጋለሁ። እንግዲህ ተመልካቾቼ ይሄው ዳርዳሩ አሁን በደንብ እየለቀቀችልን ነው። ወያችሁ ዘይት ካለው እንደዚህ በደንብ አይይዝብንም እና ቶሎ ይለቃል። በጣም ጥሩ። እንግዲህ እንደዚህ አድርገን ከፈል እንደፈለጋችሁ በእጃችሁም መገልበጥ ትችላላችሁ። ይሄው እንግዲህ ይሄውላችሁ እንደዚህ እየሆነ ነው ያለው። አሁን በጥሩ ሁኔታ አንቆንጆ ነው የሆነው። ይሄውላችሁ እንግዲህ ይሄ ነው ያለው። እንግዲህ በሂደት ሁሉንም እናየዋለን። እንግዲህ ተመልካቾቼ ይሄውላችሁ አንድ በትልቁ ሰርቻለሁ፣ አንደኛው ደግሞ እና ተመልካቾች ይኸውላችሁ አንደኛዋ ደግሞ እንደዚች በትንሹ አድርገን መሀል ላይ ነው የምናስቀምጣት። እና እችንም እንደዚች አድርጋችሁ መጠቀም ትችላላችሁ። ሁለት አይነት አሰራር ነው። አንደኛው ከጥግ እስከ ጥግ ነው፣ አንደኛው ደግሞ መሀል ላይ ብቻ ናት የምትቀመጠው። ይኸውላችሁ እንግዲህ ወደ ሂደቷ እንሄዳለን። ይኸው እንግዲህ ተመልካቾች ይኸውላችሁ እንግዲህ በእነዚህ አይነት ሁኔታ ጨርሻለሁ። ይኸውላችሁ አንደኛው ፓንኬክ እንደዚህ ነው ቂጡም የሚሆነው። አንድ ትንሽ ናት፣ ሶስቱ ትናንሾች ናቸው። እና ደግሞ አንደኛው ደግሞ ይሄው እንደዚህ ትልቁ ነው። ይሄውላችሁ በቂጡ በኩልም ከለሩ እንደዚህ ነው የሚሆነው። እና ስትመገቡ ለቁርስ በማር ወይም ማር አድርጋችሁበት ወይም ደግሞ ቸኮላት የቸኮላት ማሩን ተጠቅማችሁ በፈለጋችሁት ማርማራት እንትን መጠቀም ትችላላችሁ። እንግዲህ ከወደዳችሁት እንደዚህ ሰርታችሁ ቁርሳችሁን ለቁርስ ምን ልብላ ብላችሁ ማሰብ አይገባም። ምን ልቀይር ብላችሁ ማሰብ አይጠበቅም። እንደዚህ እየሰራችሁ መጠቀም ትችላላችሁ። በሌላ ቪዲዮ እስክንገናኝ ድረስ ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ እንዳይለያችሁ። ቻርን ሰምት። ባይ ባይ።